ተቀምጨ ባለውበት እንደ ካገኝ ኦኬ እና ቅርብ ጊዜ ከእጅ ምግባ ነገር አለ አይደል? አዎ እንደዚህ ተናገረህ እንደዚህ ተናገረህ ምን ብዬ በእጅ ቅርብ ጊዜ ምግባ ነገር አለ የቆየ ነገር አለ እሺ ከዛ 15 ቀን አልሆነ ላይ 92 ላይ የዛኔ ነው በጣም ይዛ ነበር ኦኬ 7ኛ ተማሪ ነኝ የዛኔ ነው አባቴ ነው እሺ ከዛኔ ጀምሮ ወንድሜ ታላቅ ወንድሜ ነበር ማሳው ሲጠቀም የነበረው ማሳ 22 23 ዓመት የቆየ ማሳ እሺ ትላንት ዛሬ ሳምንት ነው ትላንት ቅዳሜ ነው አይደል ቅዳሜ ሳምንት ታየ ነው በጅ ገባ ተጠራውና ብራት ያልኩ እና አሁን በእኛ ውስጥ እንደዛ ነገር ክርክሮች ስለመጣ ኤማሳ ያንተ ማሳ ነው ያንተ ነው በእኛ ጅላ ቆይቷል ከዛሬ ጀምረ ያንተ ነው ማሳ ውስጥ በስልክ ቆይ ኤማሳ በጠርተህ ማለት ስምን ቆይ ከሰህ ነው ሽማግሌ ጠርተህ ነው ሽማግሌ እነሱ ራሳቸው ራሳቸው ስምን ሽማግሌ ባለ ራሳቸው አተገቱ ከዛ ስልክ ተደወለል ናና ውሰድ እጅ ገባ አለ ከዛሬ ማታ ጀምሮ ያንተ ጉዳይ ናና ውዘት ናና ውዘጂ በኢየሱስ ስም አሜን። አያ አንድ አመት ያስቆ 23 አመት 23 አመት ያስቆጣራ ቃል ዝወጣ ናና ውዘት ይችላል። አሜን።